ونرجع. هيلو ناتي تلايتوال هيلو من درسو باتناو ناتي سلمد نو بس واقول دايم اللاش الشدقو ندوم دمو تشارو بني كاسسن يالنو قالي ارقزان لج كمان يارقزتشو انديت بالوان موتو انديت هارقزان لج بات امبزونا غرالة بس يزرالي من نايوانان فيديو نسكا مترشو سلام انديت ناتشوف يني ييتوب شانال بيت سموش هلاتشو بياناتشو بسلاماتشو بزالين يما كار بلاتشو فيديو شكو داتشو شلاك مارغاتشو ندات رسو ندوم دمو بيت سبيالوناتشو بيت سبنتونو ندتونو غاب بس قواتشو مالتنو مقبلي اندار قواتشو انجدي ناتي نا هيلو تدلاي توال اندوم دمو يا هيلو واندوم ناتي ناهين تاغوتا لاتشو ناهيم ሁላችሁም እየሰራችሁ ታገኛላችሁ ያለ ዛርቻም እንዴትም ጭመር እየተናገረ ነው ማለት ነው ሄሉና ናቲ ምንድነው ያለያያቸው ወይስ ደግሞ ምንድነው የተፈጠረው ነገር የሚለውን አብረን እናይ ይሆናል እንዲሁም ደግሞ የቸሩ ቢኒ ከሰሰኝ ያለ ነው ቢኒ ከሰሰበት ምክንያት በምንድነው እንዲሁም ደግሞ ቃልጊ አግብታ ወልድ አርጉዝናት የቢቢ ሻውራን እንግዲህ ካብራት ከነበረው ጎሳው ጋራ ፖስታለች በዛ ዙሪያ ላይ በጣም ዟን የታሳብ አስተያየት እየተሰጠ እንዴም ደሞ መነጋገር ይሆናል ያው የኛ ሰው እንደምታውቁት የሆነ ነገር ስለሆነ በዛ ላይ እንደማስቲካ ማኝክ ስለምንወድ ማለት ነው እና ከነ ሄሉና ከነናቲ ብጀምርላችሁ እጅ በጣም ደስ ይለኛል ሄሉና ናቲ ናቲ እንግዲህ ድሮም ለስራ እንጂ ለሌላ አልፈለኩም የሚል አይነት ሐሳብ እየሰማን ነው ይሄ ነገር እውነት ነው ወይ የሚለውን እንደኔ እንደራሴ እውነት አይመስለኝም የነበራቸው ግንኙነት ሂደታቸው በ girlfriend እና boyfriend ጓደኛሞች just ፍቅረኛሞች እንደሆኑ ነው ምናቀውኛ እንግዲህ የነሱን እውነታ ደግሞ የሚያገው እግዚአብሔርና ራሳቸው ናቸው ሲቀጥል ደግሞ ሄሉም እንግዲህ የተለያየ TikTok አለ የተለያየ ዘፈኖችን እየለቀቀች ነው የፍቅር ዘፈኖችን የተለያየ ይሆናል አይደል አንዳንድ ጊዜ የውስጣችንን ብሶት የሚገልጹ ዘፈኖችን እየዘፈነች ፖስታለች ማለት ነው እንዴም ደግሞ እኔ ስለ ሄሉ የተወሰነ ነገር ብል በጣም ደስ ይለኛል ሄሉ ማለት ለኔ በጣም ጎበዝ ሴት ናት ሙሉ ሴት ናት በራሷ ሙሉ ኮንፊደንስ ያላት በራሷ የምትተማመን ጀግና ሴት ናት ለኔ ማለት ነውና ከናቲ ጋር ስመጣላችሁ እንግዲህ ማለት ብዙ ጊዜ ሰው ትኩረት የሚያደርገው ውበት ላይ ቁመና ላይ ሰውነት ላይ ነው ግን እኔ ለሄሉ በተሰጣት ገጸ ባህሪ በተሰጣት ማንነት ኮርታ እኔ እንዲህ ነኝ ብላሳተክ በሙሉ ማንነቷ የራሷን ስራ ይዛ የምትመጣ የራሷን አይዲያዎች አሏት ሴት ናት እንግዲህ ወደ ፍቅር ደረጃ ከዚህ ከልጅ ጋር እንዴት ተገናኙ የሚለው ነው የሚገናኘው በአንዳንድ አጋጣሚ ነው የሰው ልጅ የሚገናኘው ሆኖም ግን ሂደታቸው ቆይታቸው እኛም አይተነዋል እጅግ በጣም ደስ የሚል ጊዜ አሳልፈዋል ፍቅር አልያዛትም እንዳልን ፍቅሩ እርግጠኛ ነኝ በፍቅር ወድተዋለች በጣም ከምናችሁ በላይ ማለት ነው ማለት አንዳንድ ጊዜ ለሰዎች ፍቅራችን እንዲጠነክር የበልጥ እንድንወዳቸው የሚያደርገን ያቀራረባችን እንዲሁም ደግሞ ያ ሰው ለኛ ያለው አመለካከት ነው ስለዚህ ናቲ እኛ እንደምናየው እንግዲህ ለሚዲያ ይሁን ወይም ደግሞ ከካሜራ ጀርባም ከካሜራ ፊትም እንደዚህ አይነት ፍቅር የሚያሳያት ይሁን አይሁን አናቀምኛ በምናየው ነገር ነው የምንናገረውና ይቅርታ ስለዚህ ምንድነው እሷን በተለያየ ቦታ ላይ ሰርፕራይዝ ያደርጋት አይተናል ስጦታዎች ሲሰጣት አይተናል የተለያዩ ቦታዎች እየሄዱ ሲዝናኑ አይተናል እርስ በራሳቸው እንዲሁም የሚሰሩት ቀልዶች አስቂኞች አሉ በእነዚህ ዙሪያ ላይ ሲሰሩ አብረው ነው የምናያቸው አንዳንዴም አንድ አይነት አለባበስ ለብሰው ፎቶ እየመነሳት አለ አይደለ በቃ እንዴት ነው ፍቅረኛሞች የሚያደርጉትን ነገር ያደረጉ አይተናቸዋል ቆይታቸውም ያው በመሃል አንዳንድ ነገር ቢፈጠርም ግን ደግሞ ዞሮ አንድ ላይ እንደሆኑ ነው የምናውቀው አሁን ላይ ግን የተፈጠረ ነገር እንዳለ ያው ናሂም ተናግሮታል ግልጽ አድርጎ ባይናገረውም ግን ሁለታቸው በአሁን ሰዓት ጥሩ ሁኔታ ላይ እንዳልሆኑ ተነግሮናል አይተን ሰምተናል ማለት ነውና ሁለታቸውም ደግሞ ዩቲዩባቸው ላይ እየሰሩ አይደለም ከሚዲያው ላይም ገለል ብለው ጠፍተዋል ማለት ነው ስለዚህ ያለ የሆነ ብሬክ የተፈጠረ ነገር እንዳለ ያስታውቃል ማለት ነው ዞሮ ግን የናቲና የሄሉ አከሄድ ማለት እንደኔ አላቅም የሰው ልጅ መቼም አይሆንም የተባለ ነገር ሆኖ ዘልቆና ያለ ነገር ግን የሁለታቸው ሁኔታ ደስ አይልም ማለቴ በተለይ ከሱ ጋር አንዳንድ የሚሰጡ አስተያየቶች አሉ ኮሜንቶች ላይ ምናምኖች አሉ እነዛ ነገሮች ተጽዕኖ ሊያስደርጉበት ይችላሉ እንዲሁም ደግሞ ከራሱ አንጻር ብቻ አለ አይደለ በአጠቃላይ የሆነ ነገር እንዳለ ግን ይገባኛል ማለት አንዳንድ ኮሜንት እንዴት ከሷ ጋራ ምናምን የሚል ነገር አለ ግን
አታንሰውም ለሱ ለእኔ ማለት ነው። ግን ደግሞ እሷ እኩያዋ ቢሆን እኩያዋ ጋር ብትኖር ከእኩያዋ ጋር ብትሄድ ይሻል ነበር ብዬ አስባለሁኝ። ግን የሰው ልጅ እኩያንም ሆነ የእጣ ክፍልን ወይም ደግሞ የህይወት አጋርን የሚሰጥ ፈጣሪ ነው። የሚያገናኘውን ነገር ከምን እና ከማን ጋር እንደሚያገናኝ አናውቅም። እና እኛ እንዲሁ በአስተያየት ግን የሆነ እኩል የሚሄድ ነገር ያላችሁ አይመስለኝም፣ በእኔ እይታ ማለት ነው። እና ድሮም አይሆንሽም፣ ድሮም አያምርም የሁለታችሁ አካሄድ፣ የሁለታችሁ የፍቅር ህይወት ድሮም ብዙም አይጥምም። በጣም ብዙ አይነት ሀሳብ አስተያየት አለ። እና እንደዛ አይነት ሀሳብ ስለሚኖር እንግዲህ ያ ነገርም ተጽዕኖ አድሮበት ይሁን እንዲሁም ደግሞ የራሷ ጓደኞች እሱን ወደ እንግዲህ የመቀማት ልበላችሁ፣ ጊዜው የባል የመቀማት ነገር ይሄ በብዛት የታየ ነገር አይደለ? ያለ ነገር ነው ይሄ ደግሞ። እና እንደዚ አይነት ነገር አለ ማለት ነው። ግን ሁላችንም ከሚወዱ ሰው ጋር እንዲኖሩ ከምትወደው ሰው ጋር ባትለያይ ደስ ይለኛል ለእኔ ማለት ነው። እንግዲህ ሄሉዬ በራሷ ቻናል ወይም ደግሞ በራሷ በማንኛውም የሶሻል ሚዲያ በምትጠቀምበት ላይ ይፋ አድርጋ እንደምትነግረን ተስፋ እናደርጋለን ማለት ነው። ግን እኔ የምላት ነገር አይዞሽ በርቺ፣ በምንም ነገር ተሰብረሽ እንዳትቀሪ፣ ህይወት ይቀጥላል ነው የምለው ማለት ነው። እዚህ ላይ የነሱ ያበቃኛል። ወደ ቸርነት ስመጣላችሁ ወይም ደግሞ ወደ ቃልዬ ስመጣ በቃል ልጀምር። ቃል እንግዲህ አርቲስት ቃል ኪዳን ገላይ መሰለኝ ባለሳሳት ያባሳዝም አላውቅም። አርጊዛዬ እርጉዝ ሆና የነፍሰ ጡር ፎቶ ፖስታለች። በዛ ፎቶ ላይ እንግዲህ በጣም ብዙ ሀሳብ አስተያየት እየተሰጠ ይገኛል። አብሯት ያለው ሰው ባሏ ነው ወይ ማን ነው? እንደዚህ በጣም ብዙ ነገር አለ ማለት አሁን ባባ እንግዲህ ሞቷል፣ አርፏል፣ እግዚአብሔር ነፍሱን ይማረው። የሰው ልጅ ደግሞ እነሱ እያሉ ነው የተለያዩ ሲጀመር ራሱ ማለት ነው። በህይወት እያለ ነው የተለያዩት አይደለ? ህይወታቸው አብሮ አልቀጠለም። ብረዝ በራሳቸው ምክንያት ራሳቸው ግን ያው ይጠያየቃሉ ልጅ ስላላቸው። ስለዚህ ሞቷል፣ ደግሞ ኦልሞስት አንድ አመት አልፎታል። ይች ልጅ ደግሞ ወጣት ናት። ስለዚህ የራሷን ህይወት መቀጠል አለባት። አግብታ አርግዛ ብትታይ ለእሷ ምንድን ነው ማለት ለእናንተ ምንድን ነው እንደዛ አነጋጋሪ የሆነባችሁ ጥያቄ የሆነባችሁ? የምትኖረው እሷ አርግዛ፣ የምትወልደው እሷ፣ የምታሳድገው እሷ። ለምንድን ነው ግን አንዳንድ ጊዜ ማለት ብዙ ቃላቶች ይፈጠራሉ። ያኔ እንዴት እሱ ስለሞተ እንዴት በሱ ላይ እንዴት እንዴት በቃ እንዴት እንዴት ማለት የራሷ ህይወት እኮ ነው እንዴ። የራሷ ናት እኮ በራሷ ማንነት ላይ እኔ በእኔ ላይ በእኔ ህይወት በእኔ ሀሳብ በእኔ ማንነት ላይ ሲጀመር በእኔ ላይ እኔ ነኝ መወሰን ያለብኝ። ማንም ሊገባ አይችልም። የምፈልገው ሰው ጋር መኖር የምችለው ራሴ ነኝ። ስለዚህ ምንድን ነን እኛ ነው ወይስ የሶሻል ሚዲያ እንትን በቃ እንደው አድል አደለ ማውሪያ ነገር ልናደርጋት ነው? እኔ ስላሳዘነችኝ ነው ስለ እሱ ሀሳብ የመጣሁበት እንጂ እኔ በህይወቷ ላይ እግዚአብሔር እንኳንም አደረገላት፣ ፍጻሜውን ያሳምርላት፣ ደስ የሚል ህይወት ይስጣት ነው የምለው። ልጅ አላት። ያ ልጅ ደግሞ በአንድ ብቻ በቃ እህት ወንድም ያስፈልገዋል። እሷም ሴት ልጅ ናት፣ ወጣት ናት። መኖር የምትፈልገውን ህይወት መኖር ትችላለች፣ መብቷ ነው። ስለዚህ እዚህ ጋር ደግሞ ዝም ብላችሁ የምታጠለጥሉት ሰው ቤት ገብታችሁ ምንድናችሁ ባይነኝ እኔ ማለት ነው። እና እኔ በእሷ እንደዚህ ከሆና ስላየኋት ደስ ብሎኛል። በቃ ቸርነት ደግሞ እንግዲህ ቢኒ ከሰሰኝ እያለ ነው። ባለፈው ለታ የሆነ ቪዲዮ ሰርቷል እንግዲህ ለቢኒ ማን ነው ሌባው እያለ ሰርቶ ነበር። ለሱ መልካም ምኞቱን እንጂ ገለጸለት ሌላ ነገር የተናገረበት ነገር የለም። ስለዚህ ለምን እንግዲህ እንደተካሰሱ ቢኒም በተጠየቀበት ጉዳይ ላይ እንግዲህ ራሱ ምላሽ የሚሰጠን ይሆናል። ዞሮ ግን ስለ ቢኒ ጉዳይ ራሱ ማለት ነው እነ ብሬክስ እንዲሁም ደግሞ እነ ሳሬ በሰፊው ሲዋሩ ሲጫወቱበት ነበረ፣ ሲናገሩ ነበር እውነታው ማለት ነው። እውነት 5 ቢሊዮን እውነት ማዳም ቤት ሰርተሽ አንቺ 5 ቢሊዮን ከሁለት ልጆች ነው የተባለው አይደለ? ያን ያክል ብር እንግዲህ አስባችሁታል። ከእውነት የራቀ ውሸት ነው። ዞሮ ግን ቢኒዬ ባለበት ሰላሙ ይብዛልን፣ ባለበት ደህና ይሆንልን ብዬ እመኝለታለሁ፣ መልካም ምኞቴ ማለት ነው። እነዚህን ሶስት ነገሮች እንግዲህ ካወራሁኝ ቼሬ ደግሞ እንግዲህ ያው ምናልባት ብቅ ብቅ ለማለት ፈልገ ከሆነ ቢኒዬ ምንም ያደረገ ነገር የለም አይዞህ እላለሁኝ። ሀሳብ አስተያየት ካላችሁ እንግዲህ በዚህ በተናገርኩት ላይ የተቀየማችሁትም ነገር ካላችሁ የደበራችሁም ነገር ካላችሁ ኮሜንት መስጠታችሁን እንዳትረሱ እላለሁኝ። ወዳችኋለሁኝ። ቻው።